ጤና ይስጥልን የቃል ስፖርት ዩቲብ ቻናል ቤተሰቦቻችን እንዴት ቆያችሁን ከእናንተው ከሆነው ቃል ስፖርት ቻናል ከሀገራችን ኢትዮጵያ ብሎም ከሀጉራችን አፍሪካ ወጣ ብለን ከአውሮፓ ለእናንተ ውድ አድማጮቻችን በሚመጠን መልኩ ያሰናዳንላችሁን አጠራጠር ያሉ ስፖርታዊ ልናስደምጣችሁ ተገኘን ላይክ ማድረግ እንዳይረሳ በረታቱን ውድ ቤተሰቦቻችን ሀሳብ አስቴት የሀሳብ ትችላላችሁ ማድረግ እንዳይረሳ ሳ ከ24000 በላይ ላይ አለው ቻናላችን ውድ ቤተሰቦቻችን በቆይታችን የሀገር ቤት ጉዳዮች እናስደመጣችኋለን ከዚ የአፍሪካ ጉዳይ ይዘናል ከአውሮፓ ወጣ ስንል ግን ሊጎች ከተጠናቀቁ በኋላ በሰበር የምንሰማቸው የተጫዋቾችን ዝውውርና የአሰልጣኝ ሹም ሽር ሆኗል ዛሬም የተሰናበቱ በርካታ አሰልጣኞች አሉ እንዲሁም በርካታ የተሾሙ አሰልጣኞች አሉ የእናንተ ቡድን አሰልጣኝስ መቼ ነው ጣፈንተው በፕሪሚየር ሊጉም የሚሰናበቱ ታላላቅ አሰልጣኞችም ይፋ ተደርገዋል ቀጣይ ወደ ቡድኖቻችሁ በተለይም በተለይ ሊጉ ሊጉን ቶፕ የሚባለው ቡድኖች የሚያሰለጥኑ አሰልጣኞች ጋር ድርድሮች ቀጥለዋል አጓጊነቱም በእግር ኳሱ ዘንድ እንግዲህ አፍቃሪያን ዘንድ የእንግሊዝ ፕሪሚየር ሊግ ቀዳሚ ነው በፕሪሚየር ሊጉ ሁሎስ ምን አዲስ ነገር አለ በርከት ያሉ መረጃዎችን በተለይም በፕሪሚየር ሊጉ በቅደም ተከተል እና ደርሳችኋለን እናንተ የምትደግፏቸውን ክለቦችና እንደዚሁ የምታደንቋቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት ዩቲብ ቻነልን ቤተሰብ የሆኑ ሰብስክራይብ አርጋችሁ እንደዚሁም ላይክ አርጋችሁ አበረታቱን ሀሳብ አስተያየት የአሳ መስጫ ላይ ያጋራችሁን አጠራጠር ያሉ ስፖርታዊ መረጃዎቻችንን ከኢትዮጵያን ጀምር በኢትዮጵያ ፕሪምየር ሊግ 2ስድስተኛ ሳምንት መርሃ ግብር መቻል ከሻሸመኔ ከተማ ጋር ያደረጉት ጨዋታ ሁለት ለሁለት በሆናቸው ውጤት አጠናቋል የመቻልን ግቦች በረከት ደስታና ምኒል ወንድሙ ከምረብ ሲያሳርፉ ለሻሸመኔ ከተማ አብዱልቃድር ናስር ና ሙሉጌታ ወልደ ጊዮርጊስ ግቦቹን እናስቆጥሯል መቻል ነጥብ መጣሩን ተከትሎ የሊጉ መሪ የኢትዮጵያ ንግድ ባንክ ያለውን የነጥብ ልዩነት ማጥበብ የሚችልበትን እድል ሳይጠቀም ቀረ አሁን መቻል ሁለተኛ ነው በ50 ነጥብ ሻሸመኔ ከተማ በ13 ነጥብ 15 ኛ አርብ ፋሲልከነማ ከነማ ከመቻል እሁድ ሻሸመኔ ከተማ ከኢትዮጵያ መድን እንደዚሁ ጨዋታቸውን የሚያደርጉ ነው የሆነው ከአፍሪካ ጉዳዮችን ደግሞ አንዲት አፍሪካ የት ከባድ ቅጣት ተላልፎባታል ኢኳቶሪያል ጊኒ ብሔራዊ ቡድን በመጀመሪያ ሁለት የዓለም ዋንጫ ማጣሪያ ጨዋታ ብሔራዊ ቡድኑን ለመወከል ብቁ ያልሆነውን ኤሜሊያኖ ኑኔስ በማሳለፍ ምክንያት በፊፋ ቅጣት እንደተጣለባት ተገልጿል ፊፋ ኢኳቶሪያል ጊኒ በመጀመሪያና ሁለተኛ የምድብ የዓለም ዋንጫ ማጣሪያ ጨዋታ ያስመዘገበቻቸውን ድሎች ለተቃናኝ ቡድን በፎርፌ እንዲሰጥ ውሳኔ ያሳውቀዋል የ203 የአፍሪካ ዋንጫ ከፍተኛ ገባ አስቆጣሪ ኤሚሊያኖ ኑኔስ በበኩሉ ለስድስት ወራት ከኢንተርናል ኢንተርናሽናል እግር ኳስ መታገዱ ተገልጿል ስፔን ውስጥ የተወለደው ኤሚሊያን ኑኔስ ለኢኳቶሪያል ጊኒ ብሔራዊ ቡድን 43 ጨዋታዎችን አድርጎ 23 ግቦች ማስቆጠር የምንጊዜም ከፍተኛ ግብ አስቆጠሪ ነው ግን ፊፋ ለሞከል ብቆ ያልሆነውን ተጫዋች ያሳልፋቸዋል በሚል ከበድ ያለ ቅጣት በአፍሪካዊቱ ሀገር ኢኳቶሪያል ጊኒ ላይ አስተላልፏል ከአውሮፓ መረጃዎቻችን እንቀጥል ላይክ ሰብስክራይብ ሼር እንዳይለይ በአውሮፓ መረጃችን ው ሲጠበቅ ነበር የዣቪ ስንብት ዣቪ በአንድ አመት ውስጥ ከባርሴሎና ለሁለተኛ ጊዜ ተሰናበተ የመጀመሪያ ስንብቱን በራሱ አደረገ ባርሴሎና ለቃሉ አለ ከዛ በብዙ ድርድር ኋላ ፖርታ ና ዴኳ ሳምነውት አለ ቀደም በሰጣት ጋዜጣ የመግለጫ ምክንያት ከክለቡ ዛሬ በይፋ ተሰናበተ የካታላኑ ክለብስ ባርሴሎና ስፔናዊ ሰልጣኝ ዣቪ ኤርናንዴዝ በዛሬ ሁለት ሰና በቱ ይፋ ተደርጓል የባርሴሎና ፕሬዚዳንቱ አላፖርታ በዛሬ ሁለት ከአሰልጣኝ ጋር እንደተነጋገሩና ውሳኔው እንዳሳውቁ ተዘግበዋል አሰልጣኝ ከወራት በፊት በመቶ መጨረሻ ባርሴሎና እንደሚለቁ ቢሆንም በቅርቡ ክለቡ አስቀይሮ አስቀጥሎ ነበር ግን በቀጣይ ይጠብቃሉ ስፔን የካታሎኑ ክለብ ባርሴሎና ዓመት ከክለቡ ጋር እንደማይቀጥሉ ነው እንግዲህ ይፋ የመጨረሻ ጨዋታቸውን እሁድ ከሴቪያ ጋር በማድረግ መርሃ ግብሩን ይመሩታል ዣቪ ባርሴሎና በአሰልጣኝነት እየመሩ ባለፈው ዓመት የስፔን ላሊጋን ከብር እንደተቀናጁ ይታወቃል ታዲያ አሰልጣኝ ዣቪ ርናንዴዝ ጋር እንደሚለያ እያሳውቅ ካታለኑ ክለብ ባርሴሎና በምትካቸውም አዲሱን ሾው ለመሾም ከስምነት ደርሰዋል ባርሴሎና የቀድሞን የጀርመን ብሔራዊ ቡድን አሰልጣኝ ሃንስ ፍሊክን ለመሾም እንደተቃረቡ ተገልጿል አሰልጣኝ ሃንስ ፍሊክ በባርሴሎና ለሁለት የውድድር ዓመት ለማሰልጠንም ፍርሚያቸውን በቅርቡ ያኖራሉ ኦሊቬ ዥሩ ብሔራዊ ቡድን እንግዲህ በይፋ እንደሚለያይ አስታውቋል የፈረንሳይ ብሔራዊ ቡድን ከፍተኛ ገበ አስቆጣሪ ነው ከፈረንሳዊ ብሔራዊ ቡድን መራቁ ከባድ ቢሆንም ግን ለወጣቶቹ መልቀቅ ያለብኝ ትክክለኛው ጊዜ ስለሆነ ይህን ውሳኔን አሳልፍ ያለው ብለዋል በዚህ ውድድር ዘመን በሁሉም ውድድሮች በተሳተፉባቸው መድረኮች ከፍተኛ ገብ በማስቆጠር የቡንደስሊጋው ሳይሸነፍ ባለክብር እና 51 ተከታታይ ጨዋታዎችን ያለ ሽንፈት የተጋዘው ባየር ሊቨርፑልን 43 ግብ ይዞ ቀዳሚው ነው ከዛ ቀጥሎ አልናስር 137 ግቦችን አስቆጥሮ ሁለተኛ የፕሪምየር ሊጉ ባለክብረ ማንቸስተር ሲቲ 133 ግቦች አሉት ባየር ሊቨርፑልን ከ51ኛው ጨዋታ በኋላ በ52ኛው ጨዋታ በፍጻሜ እንደተሸነፈ ይታወቃል ዳንኤል ዴሮሲም ቅርቡ ከሮማ ጋርም እስከ 2027 ድረስ የሚያቆየውን አዲስ የ ዓመት ኮንትራት ይፈራረማል ይጠቀማል ተብሏል ከጆዜ ሞሪኖ ስንበት በኋላ በጊዜዊነት አሰልጣኝነት ስፍራውን የተረከበው ዳኒኤል ዴሮሲ ቡድኑን ለአውሮፓ ሻምፒስ ሊግ ማብቃት ችሏል ኮንትራቱንም እስከ 2027 እንደሚያድስ ነው ይፋ የተደረገው አልቫሮ ሞራታም በዚህ ክረምት ውል ማፍረሻው 12 ሚሊዮን ሮ እንደሆነ ይታወቃል ታዲያ እንደ ፋብሪዚዮ ሮማኖ ሰገባም ከሆነ ይህ ስፔናዊ አጥቂ በዚህ ክረምት መጨረሻ ከአትሌቲኮ ማድሪድ ጋር ይለያያል ተብሎ ነው የሚጠበቀው አትሌቲኮ ማድሪዶች እሱን ለሚገዛ ማንኛውም ክለብ 12 ሚሊዮን ሮ ማፍረሻ ማቅርበዋል ነው የተባለው ክርስቲያኖ ሮናልዶም በአንድ የውድድር ዓመት በሳውዲ ሊግ ብዙ ጎሎችን ያስቆጠረ ተጫዋች ለመሆን አንድ ግብ ብቻ ቀርቶታል ቀጥሎ የሚጫወተው ከሪያዱ ሀምዳል ና ከአልኢታድ ጋር ነው በነኙ ለጨዋታዎች አንድ ገብ ካስቆጠረ በአረቡ አለም የእሱን ያክል ግቦች በአንድ ሲዝን ያስቆጠረ ተጫዋች አይገኝም በኢንተር ሚላን አሸናፊነትም የተጠናቀቀው የ20324 የውድድር ዘመን የአመቱ ምርጥ አሰልጣኝ ይፋ ተደርጓል በዚህ መሰረት ከኢንተር ሚላን ጋር የሊጉን ዋንጫ ማሳከት የቻሉት አሰልጣኝ ሲሞን የጣሊያን ሴሪም የአመቱ ምርጥ አሰልጣኝ በመባል እንደዚሁ መመረጥ ችለዋል አሰልጣኝ ሲሞን ኢንዛጊ ኢንተር ሚላንን እየመሩ እስካሁን ካረጓቸው 37 ተጫዋተው ታ9ጠኙን ሲያሸንፉ በስድስቷቸው ተለያይተው በሁለት ጨዋታ ብቻ ነበር ሽንፈት ያስተናገዱት በአመቱ መጨረሻ ቡድናቸው የስኩዴቶ ባለ ክብር አድርገውታል የአውሮፓ ሻምፒዮንስ ሊግ ፍጻሜ ተፋላሚ ሪያል ማድሪድ ወሳኝ የማድሜዳ ተጫዋች በጉዳት ምክንያት ለፍጻሜው እንደማይደርስ ተረጋግጧል ፈረንሳዊ ሜዳ ተጫዋች ኦሪዮል ቾዋሚኒ ቀጣይ ሳምንት ለሚደረገው የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ እንደማይደርስ አሰልጣኝ ካርሎ አንቶሎቲ ሪያል ማድሪድ ከቦሩሲያ ዶርትመንድ ጋር የሚያደረጉት የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ቀጣይ ሳምንት ቅዳሜ ማለትም በኢትዮጵያን አቆጣጠር ግንቦት 24 2016 ዓ ም በዌምብሌ እንደሚደረግ ይታወቃል የሲቪ አሰልጣኝ ሳንቼዝ በተለይም ስለዚህ ጉዳይ መናገር ላይኖርብኝ ይችላል ነገር ግን ሁላችንም ባርሴሎና ሌጆንዶችን የሚይዝበት መንገድ ምን ያህል መጥፎ እንደሆነ አይተናል ብሏል። መጀመሪያ ኪውማንን ከዛ ሜሲን አሁን ደግሞ ዣቢን ያሰናበቱበት መንገድ ክብር የጎደለ ነው ብሏል። ቀጣይ ሳምንት የፍጻሜ መርሃ ግብር ላይ እርስ በርስ እንደሚገናኙ ይታወቃል ባርሴሎና እና ሴቪያ ክለቦች ሌጀንዶቻቸውን በጥሩ ሁኔታ መያዝ ና መንከባከብ ይህ ለመጪው ትውልድም ትምህርት ይሆናል እሁድ ከሻቪ ጋር ተቃቅፌ በሰፊው እናወራለን ባርሴሎና ግን ባለውለታዎቹን ሌጀንዶቹን የሚያሰናብት መንገድ ከክብር የጎደለ ነውና እጅግ እጅግ በጣም በተዋረደ መልክ እነኝን ሌጀንዶቹን አባሯል ብሏል ለአብነትም የሊዮኔል አንድሬስ ሜሲ ስንብትም አንስቷል ሊዮኔል አንድሬስ ሜሲ ለባርሴሎና ብዙ ነገር ነበር ግን የወጣበት መንገድ ይታወቃል በብዙ ዝግበ ቢወጣም ሽኘት እስካሁን እንዳልተደረገለት ይታወቃል በርካቶች ካስታወሳችሁ በፕሮሜር ሊጉም ለየርገን ክሎፕ የተደረገው ስንብት እንዴት ያለ ስንብት እንደነበረ ይታወቃል በመለው አለም የሻምፒዮኑን ሲቲን የዋንጫ ስነስራት ከመመልከት ይልቅ የክሎፕን ስንብት ለመመልከት ቴሌቪዥን መስኮታቸውን እስኪከፍቱ ደማቅ ስንብት ነበር የተደረገው ግን ባርሴሎና ቤት ሌጀንዶቹን የሚይዝበት መንገድ በጣም ዝቅ ያለ ነው ይህ ልክ አይደለም ሌጀንዶች በጥሩ ሁኔታ መያዝ አለባቸው ብለዋል የሴቪዮ አሳልጣኝ ሳንቼዝ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናልፋለን ቃል ስፖርት ላይ ናችሁ ላይክ ሰብስክራይብ እና ሼር ማድረግ እንዳይረሳ ወደ አውስትራሊያ አለ ቶትናሃም እና ኒካስል ዩናይትድ በቀደም ጨዋታ አድርገው ነበረ ጨዋታቸውን ባቻ ውጤት አጠናቀቁ ዛሬ ደግሞ በመሳሳ ጨዋታ በአውስትራሊያ ምርጥና ና በኒካስል ዩናይትድ መካከል ጨዋታ ተደርጎ እጅግ በጣም ያልተጠበቀ ውጤት ነው የተመዘገበው ኒካስል ዩናይትድ በአውስትራሊያ ሊግ ምርጥ ተጫዋቾች ስምንት ለባዶ ተሸንፈዋል የፕሪሚየር ሊጉ ክለብ ኒካስል በዚህን ያህል የግብ ልዩነት ይሸነፋል ብሎ የጠበቀ ባይኖርም ጨዋታ የወዳጅነት ቢሆንም ግን ለኒካስል ጥሩ አይደለም ስምንት ግብ ተቆጥሮበታል በአውስትራሊያ ምርጥ የሊግ ምርጥ ተጫዋቾች ከኒካስል ዩናይትድ ጋር ባደረጉት ጨዋታ በርንማውስ የቀድሞ የሮማ ስፖርቲንግ ዳይሬክተር ቲያጎ ፔንቶን አዲሱ የክለቡ ስፖርቲንግ ዳይሬክተር አድርገው ሾመዋል በጣም አስደናቂ ጊዜን እያሳለፈ ይገኛል በአንድ ኢራው ስር አሁን ደግሞ ስፖርቲንግ ዳይሬክተራቸውን ቀይረዋል ማውዝ በሚቀጥለው ሲዝን በተለይም ወሳኝ ተጫዋቾችን የማያጣ ከሆነ በፕሪሚየር ሊጉ ውስጥ በደንብ መፎካከር የሚችል ቡድን እንደሆነም ዘንድሮ ፍንጭ ሰጥቶናል በሲቲ መረጃችን ማንቸስተር ሲቲዎች ሃምሳ ሚሊዮን ፓውንድ የሚያቀርብ የትኛውም ክለብ በርናንዶ ሲልቫን መውሰድ ይችላል ብለዋል እንግዲህ አርሰናል የ29 አመቱን ፖርቹጋል ለማዞር እጅጉን እያሰቡበት ይገኛል ተብሏል ማይክል አርቴታ በሲቲ ቤት ምክትል አሰልጣኝ እየነበረ አብረው ሰርተዋል ጥሩ ግንኙነት አላቸው ይህንንም ተጠቅሞ አርሰናል ይህንን ተጫዋች ሊወስደው ይችላል እየተባለ ነው ግን 29 አመቱ ነውና የተለጠፈበት በቲሳ ምናልባትም ለአርሰናል ከእድሜው አንጻር ሊጎዳው ይችላል 29 ዓመቱን 50 ሚሊዮን ሮ ያወጣበት ማንኛውም ክለብ መውሰድ ይችላል ብሏል ማንቸስተር ሲቲ የማንቸስተር ሲቲ ዋና ሰልጣኝ ጋር ጋርዲዮላን ቡድናቸው ከማንቸስተር ዩናይትድ ጋር ከሚያደረገው የፌካፕ ካፕ የፍጻሜ ጨዋታ በፊት ጋዜጣዊ መግለጫ ሰጥተው ነበረ በፕሪሜር ሊጉ ከማንቸስተር ዩናይትድ የተሻለን ነበርን ቀጣይነት ያለው አቋም አሳይተናል የቅዳሜው ጨዋታ ግን የተለየ ነው የሚሆነው አንድ ጨዋታ ነው ዩናይትድ ያለው እኛም ያለን አንድ ጨዋታ ነው ስለዚህ ያሸነፈ ብቻ ነው ባለ ክብር የሚሆነው ብለዋል ማይሰር ዩናይትድ አሁን ላይ ያላቸውን የቡድን ስብስብ ጥሩና የተለየ ነው ብለዋል ባለፉት አመታት ማንችስተር ሲቲ የተሻለ ክለብ ነበረ ነገር ግን በታሪክ ደረጃ ማንቸስተር ዩናይትድ እንግሊዝ ምርጡ ክለብ ነው ለእነሱ ትልቅ ክብርም አለን ብለዋል ኤሬክቴነክ ማንቸስተር ዩናይትድ ውስጥ ለሰራው ነገር ግን ክብር አለኝ ብዙ ጉዳቶች ነበሩ ጥሩ ተጫዋቾች ቢኖሩትም ከተጎዱ እንግዲህ መጠቀም አይችልምና እና ይሄኛው ነገር ዩናይትድ እንጎርተዋል ብለዋል አሳልጣይ ፔፕ ጋርዲዮላ አሳልጣይ ፔፕ ጓርዲዮላ በቆይታቸው ወቅት ማንቸስተር ሲቲ በጨዋታው ከኤደርሰን ሞራይስ ውጭ ሁሉም ተጫዋቾች ለጨዋታው ዝግጁ ናቸውን ብለዋል የፓልሜራሱ አሰልጣኝ ስቴቫ በዝውውር ላይ ባነሱት ሀሳብ በተለይም በቼልሲ የተወሰደባቸውም ተጫዋች ስታቪዮ በጣም እንዳስቆጫቸው ገልጸዋል ቼልሲዎች ዳግም ወደኛ ባይመጡ ደስ ይለናል ወሳኝ ተጫዋቻችንን ስለወሰዱብን በቀጣይም በቡድናችን ውስጥ ወሳኝ ተጫዋቾች አሉ ቼልሲ ትልቁንና ምርጡን ታዳጊ ተጫዋቻችንን በጣም ታለንት ያለውንና ለረጅም ጊዜ ማገልገል የሚችለውን ተጫዋች ነው የወሰዱት ዳግም ባይመጡብን ደስ ይለናል እሱን በማጣታችን በጣም ተቆጭተናል ብሏል ቼልሲ በጣም አስደናቂውን ተጫዋች አግኝተዋል እያሉ ነው የፓልሜራሱ አሰልጣኝ ቸልሲ በሚቀጥለው የክረምት የዝውውር መስኮት አሁን ጁን 14 ላይ የሚከፈተው ማለት ነው አንድ ወይም ሁለት የመሀል ተከላካዮችን ማስፈረም እንደ ይዟል ተብሏል ታዲያን ህኝን ተጫዋቾች ለማስፈረም በፋይናንሻል ፌርፕሌ ጥሰት ለመቆጣጠር እንደ ቻሎ ባያለ ተጫዋች ለመሸጥ ተገደዋል ነው የተባለው እንግዲህ ከ25 ሚሊዮን ሮ በላይ ለዚህ ተጫዋች የሚያቀርብ ክለብ ካለ ለመሸጥ ዝግጁ ሊሆኑ ይችላሉ ተብሏል ዛሬ ቸልሲዎችም ያንድ ተጫዋችን ኮንትራት ማራዘም ችለዋል ቸልሲ የግብ ጠባቂያቸውን ሻርማን ሎውስን ኮንትራት ነው ለአንድ ዓመት ከተጨማሪ አንድ ዓመት የማራዘም ጋር እያስፈረሙት ነገር ግን በሚቀጥለው ሲዝን በቼልሲ ቤት አይቆይም በውሰት ወደ ሌላ ክለብ እንደሚያመራ ነው መረጃዎች እየወጡ የሚገኙት የሊቨርፑል ሁለተኛ ሰው ነበሩ ፔፕ ሊነርስ በፌኖርድ ና በሊቨርፑል መካከል ተመሳሳይነት አለ ደጋፊዎች ፌኖርድም ያሉት ማለት ነው ዩዊል ኔቨሮ ካልሆንን ይዘምራሉ ብለዋል የፌኖርድ አሰልጣኝ ሆነው በይፋ እንደተሾሙ ይታወቃል ፔፕል ኢንደርሰን የርገን ክሎፕ ሀሳቡን አውጥቶ መናገር ችሎ ነበር እናም የራሴ ሀሳቦች ግልጽ ለማድረግ ትክክለኛው ጊዜ እንደሆነ ይሰማኛል ባለፉት ሶስት ዓመታት ውስጥ ከበርካታ ክለቦች የአሰልጣኝነት ጥያቄ ቀርበውልኝ አልተቀበልኩም ነበር ምክንያት ደግሞ የየርገን ክሎፕ ምክትልነትን ላለመልቀቅና ለኤፍሲጂ ግሩፕ ታማይ ለመሆን ስል የሊቨርፑል ስሬን አክብሪ ሰርቻለሁ እንጂ ከበርካታ ክለቦች ጥያቄ ቀርቦልኝ ነበር ብለዋል ስለ አዲሱ አሰልጣኝ አርኔ ስሎትም ሀሳቡን አጋርቷል አርኔን በደንብ አውቀዋለሁ ሆላንድ ወደሚገኘው ቤቴ የመጣው ከዘጠኝ ዓመት በፊት ነበረ ስለ እግር ኳስ ሊያናግረ ነበር የመጣው እኔን ለመገናኘት ረጅም መንገድ በመኪና ተጉዞ ነበረ ና አንድ ሺህ ጥያቄዎች ጠየቀኝ እኔም ሁሉንም ለመመለስ ሞከርኩኝ ብለዋል ፔፕ ሊንደርሰንም ሀሳቡን ሲቀጥል እሱ የሚፈልገውን ነገር በትክክል የሚያውቅና እንደ ሊቨርፑል ያለ ትልቅ ክለብ ላይ ትልቅ ነገሮችን ማሳካት የሚችል የማይታመን አሰልጣኝ ነው ሊቨርፑል ትክክለኛውን ሰው በትክክለኛው ሰዓት ወደ ቡድኑ አምጥቷል እያለ ነው አርኔስሎት ስሎት በፕሪሚየር ሊጉ ይፈተናሉ ገና ቴስት አልተደረጉም በሆላንድ በነበራቸው ቆይታ ግን በጣም አስደናቂው ሰው ነበሩ በተለይም በቡድን ግንባታ ዘርፍና በጨዋታ እንቅስቃሴ በጣም የሚወደዱ አሰልጣኝ ናቸው ሊቨርፑል ትክክለኛውን ሰው አግኝተዋል እያሉ ነው የጌርገን ክሎፕ ምክትልና የሁኑ የፌኖርድ አሰልጣኝ አርኔስሎት ግን ዛሬ በአንፊልድ ታይተዋል ግን እስካሁን በይፋ ስራቸውን አልጀመሩም በጁን አንድ ነው ስራቸውን የሚጀምሩት በዛሬው ለት ግን በሊቨርፑል ከተማ ታይተዋል ሊቨርፑል የዩሮፕሊግ ሊግ ፍጻሜ ጨዋታ ላይ የባየር ሰኑን ድንቅ ተጫዋች ፍሌረን ዌርዝን ለመከታተል መልማዎችን ልከው እንደነበረ ተገልጿል ይህ ተጫዋጭ በበርካታ ክለቦች ይፈለጋል ሊቨርፑልን ጨምሮ ግን ሊቨርፑሎች በቀላሉ ያገኙታል ተብሎ አይጠበቅም እንደ ሪያል ማድሪድ ያሉ ክለቦችም የዚህ ተጫዋች ፈላጊ ናቸው ከወደ ጀርመን የሚወጡ ምንጮች ግን ባየር ሊቨርፑሰኖች በዚህ ውድድር አመት ለመልቀቅ ዝግጁ አይደሉም ነው የተባለው የማንቸስተር ዩናይትድ ቤት ከሄድን የኤሪክ ቴናግ የመጨረሻ ጨዋታ ቀዳሜ 11 ሰዓት በኤፌ ካፕ ነው ያሉ ነው በርካቶች ማንቸስተር ዩናይትድ የእንግሊዝ ኤፌ ካፕ ፍጻሜ ጨዋታ በኋላ አሰልጣኝ ኤሪክ ቴናግን ካላፊነት ለማሰናበት ከውሳኔ መድረሳቸው እየተገለጸ ነው ማይሰር ዩናይትድ የፍጻሜውን ጨዋታ ማሸነፍ ቢችልም አሳልጣኝ ኤሪክ ቴናግን ከመሰና በታያደ ነው የተባለው ማንቸስተር ዩናይትዶች ለመሾም በዝርዝራቸው ውስጥ ከያዟቸው አሰልጣኞች ኬራን ማክናን ቱሄል ፖትሬቲኖ ቶማስ ፍራንክ እና ግራን ፖተር ይገኙበታል የማንቸስተር ዩናይትድ እንግዲህ ሰዎች የኢፕሽልቶኑን አሰልጣኝ ኬራን ማክናንም ተወካዮችን አነጋግረዋል ማይሰር ዩናይትድ የኤፌ ካፕ ፍጻሜ በኋላ ከአሰልጣኝ ሪክቴ ነገር የሚለያዩ ከሆነም አሰልጣኝ ኬራን ማክናን በትክክል የተሳቸው የመጀመሪያ ሲሆናሉ የተባለው አሰልጣኝ ኬራን ማክናን በተጨማሪም ከአሰልጣኛቸው ጋር የተለያዩት ብራይተኖች ና ቸልሲ ይፈልጓቸዋል አሰልጣኙ ከዚህ በፊት በማንቸስተር ዩናይትድ ቤት በምክትልነት እንዳገለገሉ ይታወቃል የኤሪክቴናግ የመጨረሻ ጨዋታ የኤፌ ካፕ ነው እነኚህ ለማንቸስተር ዩናይተር ታማኝ የሚባሉ ብዙ ጊዜ ታማኝነት ያላቸውን መረጃ የሚያወጡ ምንጮች ናቸው ያረጋገጡት የኤሪክቴና ቆይታ በማንቸስተር ዩናይትድ አብቅቶለታል የሚል ነው ለማንኛውም ቅዳሜ ከ11 ሰዓቱ ጨዋታ በኋላ ደግሞ በይፋ ለህዝብ ይፋ ይደረጋል ተብሏል የኤሪክ ቴናክስንበት በርካታ ክለቦች ጥያቄ ቀርቦልኝ ነበረ ብለዋል ብሩኖ ፈርናንዴስ ሁኔታውን በደንብ አስቤበታለሁ የመጨረሻ ውሳኔም ከማንቸስተር ዩናይትድ ጋር ቀጥላለሁ ክለቡ ግን ለዋንጫ መፎካከር እንዳለበት ከክለቡ ኃላፊዎች ጋር ስምምነት ላይ ደርሰናል ስለሆነምነሱ ክለቡን ለዋንጫ ተፎካካሪ እናነጋለን ብሎኛል እኔ ደግሞ በመልሴ በማንቸስተር ዩናይትድ ቆያለው ብሏል ብሩኖ ፈርናንዴዝ የማንቸስተር ዩናይትድ ዋንበል ብሩኖ ፈርናንዴዝም በመላው ዓለም የሚገኙ ክለቦች እንዲሁም ደጋፊዎች በኤፌ ካፑ ፍጻሜ ጨዋታ ከዩናይትድ ጎን መቆም አለባቸው ብሏል በመላው ዓለም ለምትገኙ የማንቸስተር ዩናይትድ ደጋፊዎች ከፍጻሜ በፊት ልነግራቸው የሚፈለገው ነገር እንግዲህ በርካታ ደጋፊዎች ማንቸስተር ዩናይትድ እንዳሉ ታቃለውኝ ታዲያ ለእናንተ ቀላሉ ነገር እኛን ማበረታታት ነው ስለሆነም እኛ እንድታበረታቱን ጠይቃለሁ የሚገባችሁ ደረጃ ላይ አይደለንም ያደረጋችሁልን ድጋፍ እንደ አንበል ከማንም በላይ ይሰማኛል ነገር ግን አሁን ወደ ወይም እናመራለን ለአንድ የመጨረሻ ጊዜ ከጎናችን ቆሙ ሲል ጠይቋል በኦልትራፎርድ ስቴዲየም መጫወት በአለም ላይ ከየትኛውም ቦታ ጋር አወዳደሩ አላቅም ማንቸስተር ዩናይትድን መልቀቅ አልፈልግም ሁልጊዜም ብቸኛ ህልሜ ማንቸስተር ዩናይትድ ነው ብሏል ብሩኖ ፈርናንዴዝን ካነሳን ግን የሲቲ አሰልጣኝ ፔፕ ጋርዲዮላ እንደ ብሩኖ ፈርናንዴዝ አይነት ተጫዋች ያለው ዩናይትድ በጣም እድለኛ ነው ብሏል ይህ ሰው ለየት ያለ ነው በአሰልጣኝነት ዘመኔም ካዩቸው ምርጥ ሜከሮች አንደኛው እሱ ነው እና ዩናይትድ በጣም እድለኛ ነው ብሏል አሰልጣኝ ፔፕ በማንቸስተር ዩናይትድ በኩል ግን የማንቸስተር ዩናይትድ ደጋፊዎች ሜሳንግሪንድ ወደ ዩናይትድ ይመለስ የሚል እንግዲህ በማህበራዊ ገጽ ላይ የተለያዩ ነገሮችን ማድረግ ጀምረዋል የመጀመሪያው ነገር የሜሰን ግሪዱደን ማሊያዎች እየለበሱ በበርካታ ቦታዎች ላይ መንቀሳቀስ ማህበራዊ ትስር ገጾቻቸው የመለጠፍ እንደ ካምፔን ተጀምረዋል በርከት ያሉ የዩናይትድ ማህበራዊ ትስር ገጽ ላይ ብትገቡ በተለይም የማንቸስተር ዩናይትድ ደጋፊዎች የተለያዩ የሜሰን ግሪዱን መለያ በመልበስ ነው እንግዲህ በነ ማህበራዊ ትስር ገጽ ላይ መለጠፍ የጀመሩት ግሪኑድ ለኤፌ ካፑ የፈጻሜ ጨዋታ ለተቀዳሜ በዌምብሌይ ስቴዲየም ተገኝቶ ጨዋታውን ይከታተላል ተብሏል ኤፌ ካፑን መብላት ወይም ለማንቸስተር ዩናይትድ ይህንን ዋንጫ ማምጣት ስኬት አይደለም ብለዋል ምክንያቱም ዩናይትድ ትልቅ ቡድን ነው ከኤፌ ካፕ የበለጠ ክብር ይገባዋል ብለዋል አንድሬ ኦናና ኤፌ ዋንጫውን ለመውሰድ ግን ወደ ኤምብሌ እንሄዳለን ዋንጫው ግን ለዩናይትድ ክብር የሚመጥን አድርገና እናየውም ብለዋል በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የሚደረገውን የእንግሊዝ ኤፌ ካፕም ጨዋታ የሚመሩት ዳኛ ታውቀዋል ወምብሌ ስቴዲየም የሚደረገውን ተጠባቂ የማንቹሪያን ደርቢ የኤፌ ካፕ የፍጻሜም ጨዋታ አንዲ መድሊ በመሀል ሜዳ ዳኝነት እንደሚመሩት ይፋ ተደርጓል ጨዋታው ማይክል ኦሊቨር በቫር ዳኝነት ይመሩታል ሁለቱ ክለቦች ጨዋታውን ሲያደርጉ ሲቲ ለክብር ማንቸስተር ዩናይትድ ደግሞ በአውሮፓ መድረክ ለመሳተፍ ነጥቦ ያስፈልገዋል 11 ሰዓት ሲል ለተቀዳሜ ጨዋታው ይደረጋል በጨዋታው ዙሪያ መልከታችሁ ልታደርሱን ትችላላችሁ ኤሪክ ቲናግ ዋንጫውን ወደ ኦልድ ትራፎርድ ቢያመጡትም ይሰናበታሉ የሚለው መረጃ ግን 90 ከመቶ እርግጥ እየሆነ የመጣ ይመስላል ኬረን ማክረን ቀጣዩ የማንቸስተር ዩናይትድ አሰልጣኝ ሊሆኑ ደግሞ እጅጉን ተቃርበዋል የሚሉት በማንቸስተር ዩናይትድ መረጃችን ዛሬ አንኳር ጉዳዮች ነበሩ በአርሰናል መረጃችን ባለፉት ሁለት ቀናት ውስጥ ብሩኖ ጉማሬሽን በተመለከተ ጥሩ ውይቶች ተደርገዋል ተብሏል በአርሰናል እና እንደዚሁም በተጫዋች ወኪል መካከል ብሩኖ ጉማሬሽ አርሰናልን ይፈልጋል ወይም ደግሞ በትልቅ ደረጃ መጫወትን ይፈልጋል ሲቲ ለአርሰናል ትልቁ ተግዳሮት ሌላኛው ደግሞ ኒካስል ዩናይትድ ያቀረበው የገንዘብ ሁኔታ ለአርሰናል ሌላ ፈተና የሆነበት ጉዳይ ነው ታዲያ ሁለቱ ቡድኖች ቀጣይ የሚያደረጉት ድርድር ይጠበቃል አሁን ግን ንግግሮቹ በብሩኖ ጉማሬስ ዝውውር ጉዳይ ላይ የተደረጉት ጥሩ ንግግሮች ናቸው ተብሏል በዝውውሩ ላይ እንግዲህ አሉታዊ ተጽዕኖ ሊያመጣበት የሚችለውም ባርሰናል በኩል የኒካስል የሂሳባዊ ጉዳይ ይሄ የዝውሩ ሂሳብና በሲቲ በኩል ያለው ተፎካክሮ ነው ተብሏል ሲዲን ግን ቢያንስ በዴክላን ራይስ ተፎካክሮ ማሸነፍ እንደሚችሉ ባለፈው ዓመት አስመልክተዋል ዘንድሮስ በብሮኖ ጎማሬሽ ጉዳይ ምን ያሳዩናል የምንመለከተው ነው ዴክላን ራይስ ዛሬ በርከት ያሉ ሀሳቦችን አንስተዋል ጋዜጣዊ መግለጫ ሲሰጥ ነበረ የተገዘውበት ገንዘብ ብዙ ነው ጥሩ ተጫዋች እንደሆን ካውቅ ነበር ተጽዕኖ መፍጠር እንደምችልም ሙሉ እምነት ነበረኝ ሰዎች ለዋጋው ማውራት አቁመዋል እርግጥ ነው ብዙ ገንዘብ ነበር ግን ስሬን መስራቴን በማረጋገጤን ደጋፊዎች መናገር ይችላሉ በዚህም ጥሩ ድጋፍ ካርሰናል ተደርጎብልኛል

እድገቱ አንፃር እንግዲህ በዌስታሚኔተር ነበረ ጨዋታን የጀመረው በዌስታም ጨዋታ ሲጀምር የመጀመሪያ ግቡን አርሰናል ነበረ ያስቆጠረው ለዌስታም ከአርሰናል ጋር በ2019 የመጀመሪያ ጎልን ካስቆጠርኩበት ጊዜ ጀምሮ ብዙ ነገሮች ተለውጠዋል ህይወቴ ውስጥ ነገሮች በፍጥነት እየሄዱ ነው ይህን ለመቀበል ከባድ ይመስላል አሁን ያለውበት ደረጃ ለኔ በጣም አስደሳች ነው ብሏል ከእንግሊዝ ብሔራዊ ቡድን ጋር በተያዘ እኛ ነው ቡድን እና ያሉን ተጫዋቾች በእንግሊዝ ብሔራዊ ቡድን በጣም አስደናቂ ናቸው ለማሸነፍ ራሳችንን መደገፍ አለብን ይሄኛ you <laughs> እድል እንደሆነ ይሰማኛል ሰአቱ ደርሷል ምንም ሰበብ መስጠት አንችልም ትልቅ አሰልጣኝ ያለን እንደ ጋሪ ሳው ዘጌት ያለ ከጀረባችን ጥሩ ደጋፊዎችና ሰራተኞች አሉ የጀርመን የአውሮፓ ዋንጭ ለማሰናካት ትክክለኛው ሰአት ነው ብለዋል በአሮን ራምስዴል ዝውውር ጉዳይ ላይም አርሰናሎች ከዚህ ግብ ጠባቂ ጠቀም ያለ ይፈልጋሉ በክረምቱ እንደሚለቁት ይጠበቃል ነገር ግን ሙሉ ተጠባባቂ ወንበር ላይ መቀመጡ አርሰናሎች እስከ 50 ሚሊዮን ሮ ሊያገኙበት ያቀዱት ተጫዋቻቸው አሁን ዋጋዎች ቀልቁሎባቸዋል ይህን ማካካስ አርሰናል ከተጫዋቹ ጋር ድርድር አድርገው በሚቀጥለው ውድድር ዓመት ቢያንስ እስከ ጥር በውሰት ለመስጠት አሊያም ዓመቱን ሙሉ በውሰት ሰጥተው ከዛ በሚቀጥለው ክረምት በውድ ዋጋ ለመሸጥ እቅል ይዘዋል የተባለው ግን አሮን ራምስዴል በዚህ ጉዳይ የሚስማማ አይመስልም በቋሚነቱ ነው ክለቡን መልቀቅ የሚፈልገው ኤሚል ስሚዝሮም በክረምት መስኮት የመሸጥ እድሉ ሰፊ ነው አርሰናል ለቃሉ ጋር የሚባሉ ተጫዋቾች አንደኛው ኤሚል ስሚዝሮ ነው አርሰናል ሌላ በዝውውር መስኮት ያቀደው አንደኛው ቅድ ከ18 ዓመት በታች የሆኑ ትልቅ ታለንት ያላቸውን ተጫዋቾች ከወደ ላቴን ማምጣት ነው ተብሏል እንደዚህ አይነት ትሬንዶች በተለይም ደግሞ በሪያል ማድሪድ በደንብ ተደርገዋል አሁን ቼልሲም እያደረገው ይገኛል ከዚህ በፊት ሲቲም ማድርጎታ ና ዩሊያን አልቫሬዝን አሁን አርሰናሎች ወጣትና ታዳጊ ተጫዋቾችን ወደ ቡዱን አምጥተው ለማሳደግም እቅድ ይዘዋል የተባለው ማይከል አርቴታ የመጨረሻ አንድ ዓመቱ ላይ ይገኛለ በአርሰናል ቤት ኮንትራቱ የሚጠናቀቁ 2025 ነው በአርሰናል እንግዲህ ቆይታውም ትልቅ ስኬትን አምጥቷል ሚካድ አይደለም ኤፌ አምጥቷል አምጥተዋል በተከታታይ ሁለተኛ ደረጃን ይዞ አጠናቋለ ዋንጫው በጣም ቀርቦ 2425 የውድድር ዓመት ከመጀምሩን በፊት ኮንትራት ማራዘሚያ እንደሚፈርም ይጠበቃል ከሌሎች ክለቦች በተለይም ከባርሴሎና ጋር በጊዜው ስሙ የተያዘ ነበረ ግን አሁን ሃንስ ፍሊክን ስለቀጠሩ ብቸኛውም እንግዲህ የዚህ ተጫዋች ተቀናቃኝ የሚሆንባቸው ክለብ ባርሴሎና እንደማይቀናቀናቸው አረጋግጧል አርሰናል በእርግጥ ማይክል አርቴታን ባርሴሎና ይፈልጋል አሁን ኮንትራቱን ለማደስ በቅርቡ ንግግር ይጀመራል ተብሏል አርሰናል የዕለተ ቀዳሜውን የኤፌ ካፕ ጨዋታ ይከታተላሉ ምክንያቱ ደግሞ በሚቀጥለው ሲዝን የኮሚቲ ሽልድ ተፋላሚ ናቸው አይደለም የሚለውን ለመለየት ነው ሲቲ ካሸነፈ አርሰናል የኮሚቲ ሽልድ ተፋላሚ ይሆናል ዩናይትድ ካሸነፈ ግን ቀጣይ የኮሚቲ ሽልድ ጨዋታ በዩናይትድ እና በሲቲ መካከል ነው ስለሆነም አርሰናሎች ካፕ ውድድርን ያሰጋጃሉ ስለሆነም ከቅዳሜው የፍጻሜ ጨዋታ በኋላ አርሰናል የክረምተ ፕሮግራማቸውን ይፋ ያደርጋሉ ተብሏል አርሰናልና ቶማስ ፓርቴም ሊለያዩ ነው ጋናዊ የመሃል ሜዳ ተጫዋች ቶማስ ፓርቴ ከሰሜን ለነሉ ክለብ ጋር ሊለያየ እንደሆነ ተገልጿል ተጫዋቹ በቅርቡ በሰጠው አስቴት በአርሰናል ቤት ደስተኛ እንደሆነና በክለቡ መጫወት መቀጠል እንደሚፈልግ ተናግሮ ነበር መድፈኞቹ አዲስ የማልሜታ ተጫዋች ለማስፈረም የተለያዩ አማራጮችን መመልከታቸው ተገልጿል በቀጣይ እንቅስቃሴም እንደሚጀምሮ የተዘገበው ስለሆነ ሚ ተጫዋች ይለቃል ቀጣይ መዳረሻው ዩቬንቱስ አሊያም ናፖሊ በአውሮፓ አሊያም ደግሞ የሳውዲ ክለቦች በአረቡ አለም የዚህ ተጫዋች ዋነኛ ፈላጊ ናቸው የተረጋገጠው ነገር ግን ቶማስ ፓርቴ በአመቱ መጨረሻ ከአርሰናል ጋር በይፋ እንደሚለያይ ነው ማለት ነው ውድ ቤተሰቦቻችን በርከት ያሉ ሰበር መረጃዎች በተለይም በአሳልጣዊ ሹምሽር በተደጋጋሚ እየሰማን ነው የኤሪክ ቴና ጉዳይ ሰዓታት ብቻ ቀርተውታል መሰናበታቸው እርግጥ ነው እየተባለ ነው በአርሰናል በኩል የማይክል አርቴታ ኮንትራት ይጠበቃል ሎት ሊቨርፑል ደርሰዋል የቼልሲ ቀጥ አሰልጣኝ እስካሁን ይፋሎነም ግን በሳምንታት ውስጥ ይፋ ይደረጋል ፔፕ ጋርዲዮላ ፕሪምየር ሊጉና ኤፌ ካፕ ዋንጫ ይለያያል ይሄኛው አዲስ ዋንጫ የአንድ ቀን ጨዋታ ይወሰኗል እያሉ ነው በአጠቃላይ አጠር አጠር ያሉ ስፖርታዊ መረጃዎቻችን እነኝን ይመስሉ ነበር ቃል ስፖርት የዜናው ቻናላችንን ላይክ አርጎ አበረታቱን የትንታኔው ቻናላችንን ከፈለጋችሁ ቃል ስፖርት ሁለት ብላችሁ ጻፉ ታገኙታላችሁ ከጥቂት ደጋዎች በኋላ በዜናው ቻናላችን ሌሎች አጠር አጠር ያሉ መረጃዎችን ይዘን እስከዛው ከእኛ ጋር የነበራችሁ ድቤተሰቦቻችንን ከልብ አመስግነን የአሁኑን እዚህ ጋር ቆዩ